ያንቺም ግልጽነት በዛ። የቀጠርከኝ እንደዚህ አይነት ቀዝቃዛ ቤት ልታመጣይ ነው? ለምንድን የቀጠርከኝ? የቀጠርኩሽማ የት ነው? የፈለግሽበት ቦታ ልጋብዝሽ እችላለሁ። የት ነው መሄድ የምትፈልጊው? ባል ያለበት ሩጫው አላለቅም። የእሌኒን የልቧን ግዛት ለመቆጣጠር አንድ ነገር ይቀራል። ምን? ስምህን ማስቀየር አለብን። እዚህ ቆንጆ ሴት ምን ትባላለች? ፈጣሪ ጥበቡን የጨረሰባት እንላታለን። ወንድስ? ጠይም፣ ዘለግ ያለ ጎራዴ ታጣቂ። እስኪ ዝም በይ፣ ቅናት እኮ ነው እንደሚያደርጋት። አብሯት ያለው ታዋቂ ጋዜጠኛ። ይሄ ደግሞ የታዋቂዎችን ገበና በመጎርጎር ነው። በጣም ምታ እና ስልክሽቺ ፎቶን ታነሳ። ፊትክ ላይ ሁሌ አቧራ ነበረ። ትዝ ይልሃል ግን አቧራ? አዎ፣ የትምህርት ቤታችን ያዋራ ናሙና አንተ ፊት ላይ ቁጭ ያለ ነበር የሚመስለው። አይሉ አልተለወጥሽም፣ አሁንም ግልጽ ነሽ። ለምንድን ነው ግን አቧራ እንደዛ የሚወድክ የነበረው? እናቴ አመዳም እንዳልሆን አስገድዳም ብትቀባይም ባዝሊን አቧራ ይስብ ነበር። እናት ናቸው አመዳም እንዳትሆን ብለው አቧራ የሚያደረጉ። ቃል ተብሏል።